ተናስተልን ወዲ አሻም ተከታታዮች ለለቱ የተዘጋጁ ዜናዎች የሚያልፉበት ሰዓት ላይ ደርሰናል። በዜናችን ከያዝናቸው አበይት ጉዳዮች መካከል ኢሰመኮ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ ቢያንስ 6 ሰዎች መገደላቸውን አስታወቀ። መግለጫውን ተከታትለናል። መንግስት ከ3.5 ሚሊዮን በላይ አስቸኳይ ረዴት ለሚፈልጉ ዜጎች እርዳታ ማሰራጨት መጀመሩን አስታወቀ። በሰፊው እንቃኛለን። ኢዜማ የፓርቲው ሊቀመንበር በቁጥጥር ስር ይዋሉት ባስቸኳይ ጊዜ አዋጁ ኮማንድ ፖስት ተጠርጥረው ነው አለ። ፓርቲውን አነጋግረናል። ጠቅላይ ሚኒስትር አብይ አህመድ የክልልነት ጥያቄ መመለሱ የነጻነትና የክብር ጉዳይ ቢሆንም ብቻውን ግን ዳቦ አይሆንም ሲሉ ተናገሩ። የምንመለከተው ሌላኛው ጉዳያችን ነው። በአንድ የፖለቲካ ማዕከልነት እንጂ በተናጥል የሚመለስ የልማትም ሆነ የፖለቲካ ጥያቄ እንደሌላቸው አሻም ያነጋገረቻቸው የወሎ አካባቢ ነዋሪዎች ተናገሩ። በዝርዝር እንመለከተዋለን። ከውጭ ቱርኪዬ በኩርዲስታን አማጽያን ላይ በሰሜናዊ ኢራቅ በአየር ጥቃት መፈጸሟን አስታወቀች። በዝርዝር የምንመለከተው ዓለም አቀፍ ርዕሰ ጉዳያችን ነው። የስፖርት ዘገባችንን ጨምሮ ሌሎች ሀገር ውስጥና የውጭ ዜናዎችንም ማካተናል። ሰዓታቸውን ጠብቆ ይቀርባሉ። ተስፋውን ሰይር ዜናዎቹን እያሳለፍ ቆይታ አድርጋለሁ። ውዲያሻም ተከታታዮች ከመላው የስቱዲዮ ባለሙያዎች ጋር በመሆን አብራችሁን እንድትዘልቁ ባክብሮት እየጋበዝን ወደ ዜናዎቹ እናልፋለን። ዜናዎቻችንን ከዚህ ጀምረናል። ኢሰመኮ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ ቢያንስ 6 ሰዎች መገደላቸውን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ 6 ሰዎች መገደላቸውን መስከረም 21 ቀን 2016 ዓ.ም ምረት ባወጣውና ላሻም በላከላት መግለጫ አመላክቷል። ፍራውሊ ኃይሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መስከረም 21 ቀን 2016 ዓ.ም ምረት ባወጣው መግለጫ በሶማሊያና በኦሮሚያ ክልል አዋሳኝ አካባቢዎች መስከረም 7 ቀን 2016 ዓ.ም ምረት በሁለቱ ክልሎች የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ ምክንያት በአካባቢው የተጠለሉ የሀገር ውስጥ ተፈናቃይና የአካባቢ ነዋሪዎች መጎዳታቸው አሳሳቢ መሆኑን አስታውቋል። ኮሚሽኑ በመግለጫው በባቢሌ አቅራቢያ በኦሮሚያ ክልልና በሶማሊያ ክልል የጸጥታ አካላት መካከል በተካሄደው የተኩስ ልውውጥ ወቅት ቆሎጂ የሀገር ውስጥ ተፈናቃዮች መጠለያ ጣቢያ የሚኖሩ ቢያንስ 6 ተፈናቃዮች ተገለዋል፣ በርካታ ሰዎች ቆስለዋል፣ እንዲሁም በሌሎች የአካባቢው ሰዎች ላይ የሞትና የአካል ጉዳት መድረሱን በኮሚሽኑ የስደተኞች የሀገር ውስጥ ተፈናቃይና ፍልሰተኞች መብት ስራ ክፍል ዳይሬክተር እንጉዳይ መስቀሌ ለአሻም ነግረዋታል። መስከረም 7 ቀን በሁለቱ ክልሎች ማለትም በሶማሌና ኦሮሚያ ክልል የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ ምክንያት በተለይ በአካባቢው ይህ ድርጊት የተፈጸመበት የቆሎጂ የመጠለያ ጣቢያ ወይም የቆሎጂ ካምፕ ተብሎ የሚጠራበት ቦታ አካባቢ እንደመሆኑ በተኩስ ልውውጡ ምክንያት ከ6 በላይ የሚሆኑ ተፈናቃዮች እንደሞቱና በርካታ ያሉ ተፈናቃዮች ደግሞ ለከፋ እና ደግሞ እንደ ሁኔታው ለከባድና ቀላል የአካል ጉዳት እንደተጋለጡ ነው የገለጹ ማለት ነው። ዳይሬክተሯ ሁለቱ ክልሎች በቅንጅት በመስራት በአካባቢው ለተከሰተው ግጭት ምክንያት የሆኑ ጉዳዮችን ሰላማዊ መፍትሄ በመስጠት የነዋሪዎችና የተፈናቃዮችን ደህንነት በዘላቂነት የማረጋገጥ ስራ እንዲሰሩ አሳስበዋል። አክለውም ለደረሰው ጉዳት ተጎጂዎች እንዲካሱና ተገቢ የሆነ ጥንቃቄ ባለማድረግ በሲቪል ሰዎች ላይ ጉዳት እንዲደርስ ባደረጉ የጸጥታ ኃይሎች አባላት ላይ አስፈላጊው ምርመራ ተደርጎ ተጠያቂነት እንዲረጋገጥ ጥሪ አቅርበዋል። ለጉዳት የተጋለጡ ሰዎችን ወይም ለጉዳት እንዲጋለጡ ያደረጉ ድርጊቱን ፈጻሚ አካላትን በሕግ መጠየቅ አለበት ነው። ሌላው ግን ከዚህ በኋላ መሰል ድርጊቶች እንዳይፈጸሙ ለእነዚህ አይነት ድርጊት መነሻ የሆነውን ምክንያት አድረስ ማድረግ አለበት፣ ችግሩ መፍታት አለበት ነው እያለን ያለ ነው። በዋነኛነት የምናስተላልፈውም ያስተላለፍነውን መልእክት የሀገር ውስጥ ተፈናቃዮች የሚገኙባቸው የመጠለያ ጣቢያዎች በመሪ ደረጃ የሲቪል ሰዎች የሚገኙባቸው እንደመሆናቸው ማንኛውም እነዚህን ጣቢያዎች ወይም ጣቢያ ውስጥ የሚኖሩ ሰዎችን ደህንነት አደጋ ላይ የሚጥሉ ድርጊቶች እንዳይፈጸሙ የሚል ነው። እንዳይደገም የሚል አንድምታ ወይም ፊውቸር ተመሳሳይ ነገር እንዳይፈጸም የሚል ጥሪ ያቀርበናል። ግን ደግሞ ከዚህ ቀደም ለደረሰው ጉዳትን በሲቪል ሰዎች ላይ ለደረሰው ጉዳት ተገቢውን ምርመራ በማድረግ ተጎጂዎቹን መንግስት መፋስ አለበት ወይም ዘላቂ መፍትሄ
መንግስት መስከረም 7 ቀን 2016 ዓ.ም ተመረጠ በተፈጠረ ግጭት በንጹሃን ያገሩ ተፈናቃይ በአካባቢ ኗሪና የሰላማዊ ማህበረሰብ ላይ ጉዳት ያደረሱ አካላት በህግ ተጠያቂ ማድረግና ለተጎጂዎች ዘላቂ መፍትሄ መስጠት አለበት ሲሉ አጽንኦት ሰጥተዋል። መስከረም 7 በተከሰተው የተኩስ ልውውጥ ሰዎች እንደተጎዱና እንደሞቱ ነው እየገለጹ ነው። ከዚህ ተመሳሳይ ወይም መሰል ድርጊቶች እንዳይፈጸሙ መንግስት እዛ አካባቢ በተለይ የአለመግባባቶቹን ምንጮች በተለይ ከምንጩ በተለይ ደግሞ የኮዝ ኦፍ ዘ ኮንፍሊክት ወይም ዘ ክላሽ መለየትና ለተጎጂዎቹ ዘላቂ መፍትሄ መስጠት አለበት የሚል ነው። በአፍሪካ የሀገር ውስጥ ተፈናቃዮች ጥበቃና እገዛ አስመልክቶ በተደረገው የአፍሪካ ህብረት ስምምነት ካምፓላ ስምምነት መሰረት የመንግስት የጸጥታ አካላት የሀገር ውስጥ ተፈናቃዮች በሚገኙበት የመጠለያ ጣቢያ ደህንነት አደጋ ላይ ሊጥሉ ከሚችሉ ተግባራት ሊቆጠቡ እንደሚገባ በመግለጫው ተመላክቷል። መንግስት ከ3.5 ሚሊዮን በላይ አስቸኳይ ረድኤት ለሚፈልጉ ዜጎች እርዳታ ማሰራጨት መጀመሩን አስታወቀ። የኢትዮጵያ አደጋ ስጋት አመራር ኮሚሽን በተለያዩ ክልሎች የሚገኙ ከ3.5 ሚሊዮን በላይ አስቸኳይ ድጋፍ ለሚፈልጉ ዜጎች መስከረም 21 ቀን 2016 ዓ.ም ስርጭት መጀመሩን የህዝብ ግንኙነት ኃላፊው አታለላ ቦይላሻም ገልጸውላታል። ኢየሩሳሌም አለሙ። በኢትዮጵያ ባለፈው የ2015-16 ዓመተ ምህረት የምርት ዘመን በዝናብ እጥረትና ግጭቶች ምክንያት ድርቅ፣ ረሃብ፣ ተላላፊ በሽታዎችና ሞትና ስደት እየተስተዋለ እንደሚገኝ አሻም ከየክልሎቹ የሥራ ኃላፊዎችና ከሰብአዊ መብቶች ተቆርቋሪ ድርጅቶች ካገኘቻቸው መረጃዎች ለመረዳት ችላለች። አሻም በተለይም ችግሩ ጎልቶ ከተስተዋለባቸው የትግራይ፣ አማራ፣ ኦሮሚያ፣ አፋር፣ ሶማሌና ጋምቤላ ክልሎች የአደጋ መከላከልና ምግብ ዋስትና መምሪያ ጨምሮ የክልሉ የሥራ ኃላፊዎችን አነጋግራለች። አሻም ካነጋገረቻቸው 5 ክልሎች መካከል በትግራይ ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት በኋላ በረሃብ ምክንያት ከ1000 በላይ ሰዎች ሲሞቱ 5.2 ሚሊዮን የሚሆኑት ደግሞ በየመጠለያ ጣቢያዎች እርዳታ ጠባቂ ሆኗል ሲሉ በጊዜያዊ አስተዳደሩ የአደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊው ገብረ ህይወት ገብረ እግዚአብሔር ገልጸዋል። ከዚህ ውስጥም 1.2 ሚሊዮን የሚሆኑ ዜጎች በጦርነቱ የተፈናቀሉ መሆናቸውን በጥናት የተረጋገጠ ነው ሲሉ አስታውቀዋል። አጠቃላይ በትግራይ ድጋፍ የሚፈልጉ ሰዎች 5.2 ሚሊዮን ነበር። ከጦርነት ጀምሮ እስካሁን ወደ 2.3 የሚሆኑት ተፈናቃዮች ናቸው። መጀመሪያ አካባቢ 2015 ምንም ድጋፍ ሰጣቸው ነበር። እስካሁን በእነዚህ የተገኘው ፋይንዲንግ ወደ 1329 አካባቢ ሰዎች በረሃብ ምክንያት ህይወታቸው እንዳለፈ ሪፖርት ቀርበዋል ማለት ነው። ይህ ሪፖርት ለኢንተርናሽናል ዩኤን ኤጀንሲና ኢንተርናሽናል ኤንጂኦ በጋራ የቀረበ ሪፖርት ነው። ምክንያቱም ካሉም አጠቃላይ ሪሶርስ ጋፕ ስላለ ሁሉም ወረዳዎች መሸፈን አልተቻለም። ግን ሳምፕል ተወስደው 9 ገጠር ወረዳና 5 ከተማ አስተዳደር በድምሩ 14 አካባቢ ጥናት ተደርጎ ለሁለት ወር አካባቢ ስለዚህ ፋይንዲንግ ለዩኤን ኤጀንሲና ለኢንተርናሽናል ኤንጂኦም ሪፖርት ቀርበዋል ማለት ነው። በቀጣይ የምንፈልገውም ኦልሬዲ አንደኛ ኢሚዲየትሊ የምንፈልገው ሶሉሽን ፖዝ የተደረገው ነገር ዳብሊውኤፍፒም ሲአርኤስም ፖዝ ያደረጉት ነገር እንዲያነሱልን ነው። የእኛ ተብሎ የመጣ ድጋፍ ለህብረተሰቡ እንዲሰጥ ነው። ምክንያቱም አሁን ደግሞ የአንበጣ ችግርም አለ፣ ድርቅም አለ። በሶስት ድርቅም ተከስተዋል። በአማራ ክልል ሰሜን ጎንደር ዞን በ5 ወረዳዎች ባለፈው ክረምት ወቅት አካባቢዎቹ ምንም ዝናብ ባለማግኘታቸው ድርቅና ረሃብ በመከሰቱ 32 ሰዎችና ከ7500 በላይ እንስሳት መሞታቸውን የዞኑ አደጋና መከላከል ምግብ ዋስትና ጽህፈት ቤት ኃላፊ ሰላሚሁን ሙላት ከሁለት ቀናት በፊት ላሻ መናገራቸው ይታወሳል። ስለዚህ አሁን ባለው ተጨባጭነቷ የተሞካከሩ ድጋፎች አሉ። ግን እነዚህ ድጋፎች በክልልም በዞንም እንዲሁም በማህበረሰቡ የተጀማመሩ ነገሮች አሉ። ነገር ግን ካለን ኬዝ ጉድ አኳያ በተለይ በረሃብ በተጎዳው ማህበረሰብ አሁን እየተደረገ ያለ ድጋፍ በጣም የማይጣጣም በመሆኑ የበለጠ መደጋገፍና በተለይም ደግሞ እንደ መንግስትም እንደ አጋር አካላትና ግብረሰናይ ድርጅቶችና ግለሰቦች በአግባቡ መድረስ ካልቻሉ አሁን ባለው ተጨባጭነቷ በተለይ በረሃብና በተለያዩ ተላላፊ በሽታዎች ምክንያት ከ32 ዜጎች በላይ ህይወታቸው አልፏል። በዚሁ ክልል በዋግምራ ልዩ ዞን የ2015 ክረምት ዝናብ እጥረት ባጋጠመባቸው 4 ወረዳዎችና 40 ቀበሌዎች ድርቅ እንደተከሰተባቸው የዞኑ ምግብ ዋስትና መምሪያ ኃላፊ ምህረት መላኩ ለአሻም በጽሁፍ በላኩላት መረጃ አሳውቀዋል። ኃላፊው ለአሻም በላኩላት መረጃ በዞኑ በሚገኘው የሰሃላ ሰየምት ወረዳ በተከሰተው የዝናብ እጥረት 123,084 ሰዎች የምግብ እጥረት እንደተከሰተባቸውና አስቸኳይ ድጋፍ እንደሚሹ ይፋ አድርገዋል። በተከሰተው የዝናብ እጥረትና ድርቅ 2 ሰዎችና 1236
16 እንስሳት በመገብ ጦስ ሲሞቱ 1.2 ሚሊዮን እንስሳት ምግብ ፍለጋ መሰደዳቸውን የዞኑ ምግብ ዋስትና መምሪያ ለአሻምበላኩላት መረጃ ተመላክቷል። ከዚህ ጉዳት በተጨማሪም በዞኑ የ2015 የምርት ዘመን 8013.4 ሄክታር መሬት ላይ የተዘሩ ሰብሎች በቅለው ሙሉ ለሙሉ መድረቃቸውንም አሻም ከዚሁ መረጃ ተገንዝባለች። ዞኑ ለክልሉ አስቸኳይ ድጋፍ እንደሚሻ ማሳወቁን ጠቅሶ እርዳታው ገና ሂደት ላይ ከመሆኑ አንጻር ችግሩ ከቀን ወደ ቀን እየተባባሰ መምጣቱን የዞኑ የሥራ ኃላፊዎች ለአሻም ነግረዋታል። በዚህም አስቸኳይ ድጋፍ ለማቅረብ እየተሞከረ ቢሆንም እርዳታው በአስቸኳይ ባለማቅረቡ ህብረተሰቡ ከፍተኛ ቅሬታ እያቀረበብን ነው ሲሉ የዞኑ የምግብ ዋስትና ቢሮ ለአሻም ገልጾላታል። አሻም በዚሁ ጉዳይ ችግሩ በከፍተኛ ሁኔታ ከተስተዋለበት በዋግምራ ልዩ ዞን የሳህላ ሰየምት ወረዳ አስተዳዳሪ ሲሳይ ብሩን አነጋግራ ተከታዩን ብለዋል። የተፈጠረው ችግር በጣም አሳሳቢና በጣም አንገብጋቢ ነው። ያው እስካሁን የተደረገ የደረሰን ድጋፍ የለም። እስካሁን የማች ቁጥር እስካሁን 2 ነበር። አሁን 3ኛ ሰው ዛሬ ተደግሟል ነው ሪፖርት የደረሰ ወራ ምክንያት ማለት ነው። አጠቃላይ ወረዳችን በጣም ሪሞት ኤሪያ ነው። አጠቃላይ ማህበረሰቡ በሴፍቲ ኔትና በኢመርጀንሲ የሚረዳ ማህበረሰብ ነው የነበረው። እሱ እንግዲህ ለሰባት ወርና ለስምንት ወር በላይ በተደጋጋሚ ጥያቄውን ለሚመለከተው አካል አቅርበን እስካሁን ሊደርስን እንዳልቻለም ያው የጸጥታው ምክንያትም አሁን በጣም 13 ቀበሌዎች ናቸው። አጠቃላይ የቀበሌው ብዛትም 13 ናቸው። ዋግ ኽምራ ብሔረሰብ ዞን ሳህላ ሰየምት ወረዳ ነው የሚባለው። ዋግ ኽምራ ብሔረሰብ ዞን የዕለት ደራሽ ምግብ ያስፈልጋል ብለን እኛ በጥናት ለይተን ብሔረሰብ ዞኑ ጋር በመጡ ኮሚቴዎች ጋር በጋራ ለ12 ወር 46,000 ያህል ዜጎች ምግብ እርዳታ ያስፈልጋቸዋል። ያው አሁን ባለው ነባራዊ ሁኔታ ደግሞ የሞቱት ቁጥር ሞተዋል። አሁን ደግሞ ባለው ነባራዊ ሁኔታ ደግሞ በጣም ችግር ውስጥ ያለው ማህበረሰብ ቁጥር ቀላል አይደለም ማለት ነው። በጣም ሌላው መስከረም 13 ቀን 2016 ዓመተ ምህረት ኢሰመኮ ከ400,000 በላይ ስደተኞችና አስቸኳይ እርዳታ ፈላጊ ያለበት የጋምቤላ ክልል መሆኑን ይፋ ማድረጉ ይታወሳል። በክልሉ የዓለም አቀፍ ረድኤት ድርጅቶች እርዳታ ካቋረጡ በኋላ ከ30 በላይ ሰዎች በረሃብና በምግብ እጦት መሞታቸውን የኮሚሽኑ ከፍተኛ ባለሙያ ለአሻ መግለጻቸው የሚታወስ ነው። ኮሚሽኑ በዚሁ ቀን ባወጣው ሪፖርቱ በሶማሌና አማራ ክልልም በተመሳሳይ የአስቸኳይ የዕለት ደራሽ ምግብ የሚሹ ዜጎች መኖራቸውን መጥቀሱ የሚታወስ ነው። እንዳጠቃላይ እንደ ጋምቤላ ቢያንስ ወደ 30 ሰዎች እንደሞቱ ስደተኞችና ተመላሾች አገልግሎት አረጋግጦልናል ማለት ነው። በቅርቡ ይፋዊ መግለጫ የምናወጣበት የትግራይ ክልል የሚገኙ የተፈናቃዮች መጠለያ ጣቢያዎች ላይ ከረሃብ ጋር የተገናኘ የሞቱ ሰዎችም እንዳሉ በቀረቡልን አቤቱታዎች ማወቅ ችለናል። በዚሁ ጉዳይም አሻም ከሁለት ቀናት በፊት አርብ መስከረም 18 ቀን 2016 ዓ ም የኢትዮጵያ አደጋ ስጋት አመራር ኮሚሽንን አነጋግራ በቅርቡ አስቸኳይ ድጋፍ ለጠየቁ ክልሎች ሁሉ መንግስት ከመጠባበቂያ መጋዘኑ ለሁለተኛ ጊዜ እርዳታ ያሰራጫል ሲሉ የህዝብ ግንኙነት ኃላፊው አታለላቦ መናገራቸው ይታወሳል። በዚህ መሰረት አሻም የክልሎቹን የሥራ ኃላፊዎች ጥያቄ መሰረት በማድረግ የኢትዮጵያ አደጋ ስጋት አመራር ኮሚሽንን በድጋሚ መስከረም 21 ቀን 2016 ዓ ም አነጋግራለች። በዚህም ኮሚሽኑ አስቸኳይ ድጋፍና ጥያቄ ላቀረቡ ክልሎች ሁሉ እርዳታ የማሰራጨት ስራ መጀመሩን የሥራ ኃላፊው ለአሻም አረጋግጠውላታል። እርዳታ ሲጭ ተቋማት መውጣታቸውን እና ስራ ማቆማቸውን ተከትሎ መንግስት ያለውን ክፍተት ለመሙላት ከመጠባበቂያ ምግብ መጋዘኖቹ ሰብአዊ ድጋፍ ለሁሉም በድርቅም ጊዜያዊ ምግብ እጥረት ላጋጠማቸውም እንዲሁም በጎርፍ ምክንያት እና በግጭት ምክንያት ለተፈናቀሉ ወገኖች መንግስት ድጋፍ አድርጓል። ባለፈው ለመጀመሪያ ዙር ለ4 ሚሊዮን የሚጠጉ ዜጎች ከፍተኛ የሰብአዊ ድጋፍና 2 ሚሊዮን ሊትር ዘይት ድጋፍ አድርጓል። ለሁለተኛ ዙር ከ3.5 ሚሊዮን በላይ ጦሩ ዜጎች ወደ ሁሉም ክልሎች በጎርፍ በድርቅ እንዲሁም በግጭት ጊዜያዊ ምግብ እጥረት ላጋጠማቸው ዛሬ በድጋሚ መንግስት ይልካል። ሁሉም ክልሎች ላይ ነው። እከሌ ክልል ይቀራል፣ እከሌ ክልል ይቀራል የሚባል ነገር የለም። ምክንያቶች የምግብ ድጋፍ ላጋጠማቸው ወገኖች በሙሉ የሚሰራጭ ነው የሚሆነው። ይህ ትግራይ ክልልን ጨምሮ ማለት ነው። በኢትዮጵያ በተከሰተው ድርቅና ረሃብ ምክንያት በተለያዩ አካባቢዎች የሰዎች ህይወት እያለፈ በመቶ ሺዎች የሚቆጠሩ እንስሳትም ህይወት እንዲሁ እየተቀጠፈ እንደሚገኝ የሚወጡት መረጃዎች ያመለክታሉ። የዕለት ደራሽ ረድኤት ፈላጊዎች ቁጥርም ከዕለት ዕለት እያሻቀበ እንደሚገኝ ተመላክቷል። እንደ ተባበሩት መንግስታት ድርጅት የቅርብ ጊዜ መረጃ ከሆነ ከኢትዮጵያ አጠቃላይ ህዝብ ቁጥር 28 ሚሊዮን ገደማው እርዳታ ጠባቂ መሆኑን አመልክቷል። ኢዜማ የፓርቲው ሊቀመንበር በቁጥጥር ስር የዋሉት በአስቸኳይ ጊዜ አዋጁ በኮማንድ ፖስት ተጠርጥረው ነው አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበሩ ጫኔ ከበደ በቁጥጥር ስር የዋሉት በፓርቲ ውስጥ ባላቸው ኃላፊነት ሳይሆን በኮማንድ ፖስቱ ተጠርጥረው ነው ሲል መስከረም 21 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። ጽዮን ታደሰ በጉዳዩ ላይ የፓርቲውን ተወካይ አነጋግራ ተከታዩን አጠናቅራለች።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ የፓርቲውን ሊቀመንበር ዶክተር ከበደ ጫኔን አስመልክቶ መስከረም 21 ቀን 2016 ዓ.ም ተመረጠ ጋዜጣዊ መግለጫ አውጥቷል። መስከረም 14 2016 ዓ.ም ተመረጠ የፓርቲው ሊቀመንበር ዶክተር ጫኔ ከበደ በጸጥታ አካላት በቁጥጥር ስር መዋልን አስመልክቶ ባወጣው መግለጫ ጉዳዩን በጥንቃቄና በትኩረት እንደሚከታተለው መረጃዎችንም በተከታታይ እንደሚያሳውቅ መግለጹን በማስታወስ የፓርቲው መግለጫ ይጀምራል። በዚህም ፓርቲው ጉዳዩን የሚከታተል ኮሚቴ ማዋቀሩን ይህ ኮሚቴ ባደረገው ማጣራት ሊቀመንበሩ በቁጥጥር ስር ያሉት በፓርቲው ውስጥ ባላቸው ኃላፊነት ሳይሆን በአስቸኳይ ጊዜ አዋጁ መሰረት በኮማንድ ፖስቱ ተጠርጥረው መሆኑን መረጃዎችን አግኝቻለሁ ብሏል። መረጃዎቹን ካገኙ በኋላም የብሔራዊ ስራ አስፈጻሚ ኮሚቴ መስከረም 19 ቀን 2016 ዓ.ም አስቸኳይ ስብሰባ በማድረግ ጉዳዩን በጥልቀት ተወያይተንበታል ብሏል። በመግለጫው የፓርቲው የህግና አባላት ደህንነት ጉዳይ መምሪያ ኃላፊ ስዩም መንገሻም ከአሻም ጋር በነበራቸው የስልክ ቆይታ ይህንኑ አጋርተውናል። የህግ ቡድናችን ሄዶ ዶክተር ጫኔ ተያዙት በወቅታዊ ጉዳይ ጋር በተያያዘ በአስቸኳይ በኮማንድ ፖስቱ መሆኑን አረጋግጧል። አንድ በሁለተኛ መንገድ ደግሞ በእኛ ቢሮ የፓርቲው ጽህፈት ቤት ዶክተር ጫኔ ቢሮ አላቸው የራሳቸው የሊቀመንበሩ ቢሮ እና የሊቀመንበሩ ቢሮ በሚፈተሽበት ጊዜ ጠይቀናል። እኛ ለምንድን የፓርቲ ተቋም ነው ይሄ ተቋም ቢሮ ነው፣ ስለዚህ የፍተሻ እንትን ጠይቀን ነበር። በዛ ጊዜ የገለጹልን ነገር እሳቸው በተያዙበት ጉዳይ የፍርድ ቤት የምርመራ ማዘዣ ትእዛዝ መቀበል ግዴታ እንዳልሆነ ገልጸውልናል። ስለዚህ በእነዚህ ሁለት ጉዳዮች ፓርቲያችን ሊቀመንበር በምን እንደታሰሩ ስላረጋገጥን እነኚህን መረጃዎች መሰረት አድርጎ እና ሌሎች ጉዳዮችን መረጃዎችንም አካቶ ነው ፓርቲው የተሰበሰበው። በአሁኑ ወቅት ሀገሪቱን ሰቅዞ የያዘው የፖለቲካ ውጥረት መነሻ በሁለት ሳቢዎች መካከል የሚደረግ ጽንፍ የረገጠ መካረር ነው የሚለው ፓርቲው፣ በአንድ በኩል በእውቀት እውነት፣ መርህና ምክንያታዊነት ምሰሶች ላይ የተመሰረተው የዜግነት ፖለቲካ ነው ሲል ይገልጻል። ከዚህ በተለየ ደግሞ ተበድያለሁ፣ ተገልያለሁ፣ የሚገባኝን ያህል የኢኮኖሚ ተጠቃሚነትና የፖለቲካ ውክልና ተነፍጎኛል፣ ባህሌን፣ ቋንቋዬንና ወግ ስርዓቴን ማሳደግ አልቻልኩም በሚሉ በዘውግ ላይ በተንጠለጠለ ልዩነት መሰረት ባደረገ የማንነት ፖለቲካ መካከል ሲደረግ የቆየው ግብግብ ከፍተኛ ደረጃ ላይ በመድረሱ ነው ብሎ እንደሚያምን አስቀምጧል። በሁለቱ የፖለቲካ መስመሮች መካከል የሚደረገው ትንቅንቅ የሚያስከትለውን የህይወትና የንብረት ውድመት፣ በአጠቃላይ ህዝብን ከችጋርና ጉስቁልና በሚያላቅቅ የልማት ስራ ላይ መዋል ያለበትን ውስን የሀገር ሀብት ብክነትን በማስቀረት ከትጥቅ ግጭት ይልቅ በመተማመን ላይ የተመሰረተ የሀሳብ ትግል እንደሆነ የሚያሳይ አቋሙን ሲገልጽ መቆየቱን ፓርቲው አስታውሷል። ኃላፊውም ፓርቲው በመርህም ሆነ በተግባር በዜግነት የፖለቲካ አስተሳሰብና በጸና የሰላማዊ ትግል መስመር የሚያምንና ይህንኑ መርህ ብቻ ተከትሎ የሚሰራ መሆኑን ገልጸዋል። በምክንያታዊነት በሰላማዊ ትግል የሚያምን ፓርቲ እንደመሆኑና ይኸው እምነቱ የጸና መሆኑን መግለጽ ስለነበረበት ይህንኑ ደግሞ የፓርቲ አባላት፣ ደጋፊዎች እና እንዲሁም ህዝቡ ማወቅ ስላለበት እሱን ማሳወቅ ፓርቲው ከሰላማዊ ትግል ውጭ ያሉ ተጠቅሞ የፖለቲካ ስልጣን የመያዝ አላማ የሌለው ፓርቲ መሆኑን ማሳወቅ ስለሚያስፈልግ ይህንኑ ለማሳወቅ እና በአጠቃላይ የሚፈጠሩ ነገሮች በሰላማዊ መንገድ በውይይት፣ በንግግር፣ በድርድር መፈታት አለባቸው የሚለውን አቋሙንም አጥንቶ ለማለፍ በአጠቃላይ በዚህ መንገድ ያወጣው መረጃ መግለጫ ነው። እንዳልኩሽ ነው እንግዲህ መረጃውን በሊቀመንበሩ ጉዳይ ካገኘ በኋላ የፓርቲውን ደግሞ አጠቃላይ ፕሮግራም መርሆዎቹን መግለጽ ስለነበረበት እዛ ላይ ነው መግለጽ የፈለገው። የፓርቲው ሊቀመንበር በቁጥጥር ስር መዋል አስመልክቶ የፓርቲው አቋም መግለጽና ከዚህ የፓርቲው አቋም ውጭ የሆነን ሀሳብ በሚያራምዱ አባላቱም ሆነ አመራሮች ላይ የማይነካም ሆነ የማይተካ አባልም ሆነ አመራር የለም በሚል መግለጽ ያስፈለገው ፓርቲው ምን ማስረጃዎችን በሊቀመንበሩ ላይ አግኝቶ ነው በሚል ላነሳንላቸው ጥያቄ ኃላፊው ምላሻቸውን እንዲገልጸውልናል። ይህማ ማስቀመጥ ያሰብነው ዞሮ ዞሮ እኮ ተጠርጣሪ ሆነዋል። ሊቀመንበሩ ተጠርጣሪ ናቸው። ስለዚህ ደግሞ እኛ የፓርቲያችን ሊቀመንበር ናቸው። የዕለት እንቅስቃሴውን የሚከታተሉ ቸው አይደለም፣ በፓርቲያችን ውስጥ ከፍተኛ አመራር ናቸው። ስለዚህ እሳቸው አድርገውታል አላደረጉትም የሚባለው ነገር በፍርድ ቤት የሚረጋገጥ ሆኖ እያለ ግን ተጠርጣሪነታቸው ግን ትክክል ነው። በመጨረሻም ከሰላማዊ ትግልና ከዜግነት ፖለቲካ እንቅስቃሴ ውጭ ያለን የፖለቲካ እንቅስቃሴ በቀጥታም ሆነ በተዘዋዋሪ መንገድ መደገፍ የሀሳብም ሆነ የተግባር ተሳትፎም ሆነ ትብብር ማድረግ ከኢዜማዊነት መርህ ማፈንገጥ መሆኑንና የፓርቲው ሊቀመንበር ጉዳይም ቀደም ሲል ከተገለጸው መርህ አንጻር የሚታይ ይሆናል ሲል ገልጿል። ምንም እንኳን ኢዜማ ሊቀመንበሩ በቁጥጥር ስር የዋሉት በአስቸኳይ ጊዜ አዋጁ ጋር በተያያዘ ነው ቢልም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ይህንኑ አስመልክቶ ከአስቸኳይ ጊዜ ጠቅላይ መምሪያ የተሰጠ ማረጋገጫ አሊያም ማስተባበያ የለም። በአንድ የፖለቲካ ማዕከልነት እንጂ በተናጠል የሚመለስ የልማትም ሆነ የፖለቲካ ጥያቄ እንደሌላቸው የወሎ አካባቢ ነዋሪዎች ተናገሩ።
نواريوچو يهن يالوت يولو حزبوش ديموكراسياي بارتي ممسرتن تكتلو لاشام باغاروات استيايت نو وديپا ببكولو يا بارتيو مسرتا لولو حزبوش بتشام سايهون لملاو يا ايتيوبيا حزب تكاميتا اندالو استاوقال مسرت نكا ከሰሞኑ የወሎ ህዝቦችን ማዕከል ያደረገ የፖለቲካ ድርጅት መመስረቱን ተከትሎ አሻሚ ያነጋገረቻቸው የማህበረሰብ ክፍሎች ወሎን የሚመለከት ማንኛውም ጥያቄ የሚመለሰው ሰፊ ማህበራዊ መሰረት ባለው አደረጃጀት እንጂ የአንድ ንዑስ አካባቢን በመነጠል ብቻ አይደለም ሲሉ ሞግተዋል። ባለፈው ሳምንት መገባደጃ ከብሔራዊ ምርጫ ቦርድ ዕውቅና የተቸረው የወሎ ህዝቦች ዲሞክራሲ ፓርቲን በተመለከተ አስተያየታቸውን ለአሻሚ ሰጡ እነዚህ ነዋሪዎች ያላቸውን መልከታም እንደሚከተለው አጋርተዋል። ማራ ህዝብ የተለየ ጥያቄ የኑሮት የወሎ ህዝብ ከአማራ ህዝብ ተለይቶ ለብቻው ጥያቄ ይፈታለታል የሚለው ነገር እያየሁ ነው። አሁን ላይ ደቡብ ላይ የተፈጠረው ነገር ደቡብና አራት ቦታ ከፋፈሉት እስከተኛው የተሻለ ጥያቄ ተመልሶላቸው የተሻለ ነገር ምን አገኙ ከመከፋፈሉ ውጪ? ይህ ስትራቴጂ እየተፈጠረ ያለው አሁንም አማራንም ከፋፍሎ ጉልበት ማሳጣት ነው። ድርጅት የሱን የወሎ ህዝብ ጥያቄ ይመልሳል ተብሎ አይታሰብም አይሆንም አይመልስም። ምክንያቱም ከአማራ ህዝብ ወንድሞቹ ጋር እያደረጋለው ትግል አለ። በዛ ጥያቄው ሊመለስ ይችላል እንጂ ይሄ በመነጠልና በመከፋፈል በማሳነስ ድምጽም በማሳነስ ሲከፍ በማድረግ እንጂ ዝቅ በማድረግ የሚመለስ ጥያቄ የለም። የወሎ ህዝብ ታውሎ የሸዋዝ በኢንተርናት ታውሎ ተይተለየ ጥያቄ ነው። እንዳማራነት ግን ያው ጥያቄዎች ይኖራሉ። ብዙ ግምት እንትን የተባለ ነገር ይኖራል። እነዛን አስመልክቶ ይሁን እንደምታየው ያለው ነገር የፖለቲካ ሁኔታ ሰው የሚዋደቀው ለዛ ነው እንጂ በዚህ በወሎ ምናምን የተለየ ነገር ይኖራል ብዬ ማላስም መስለ ይሄ በቀንተን መከፋፈል ነው ይባል። እነዚህ ነዋሪዎች እንደሚሉት አለን የሚሉት ጥያቄ የሚፈታው በእንዲህ አይነት አደረጃጀት ሳይሆን መላው የክልሉን ህዝብ ማዕከል ባደረገ ሰፊ ማቀፍ ነው። አማራ ክልል ሸዋን ወሎን ጎንደርና ጎጃምን ይዛል። ሸዋ ወሎ ጎጃም ጎንደር ብለ አማራ ላይ ከዚያንጻር ይሄ ተለያየ ፖለቲካ ጥያቄዎች ይኖራል። ያገርስ ተለያየ ነው እንዳጋ አንደኛው የአማራ ጥያቄ በዚህ ውስጥ ደግሞ አራቱን የአማራ ጥቶች አንድ ላይ ይዘው የሚሄደው ነገር ተዋን ወልዶን ጎንደርን ጎጃምን እንዳልክልክ ኦሮሞ የሚያነሳው ጥያቄ እንዳለ ሁሉ ትግራይም የሚያነሳው ጥያቄ እንዳለ ሁሉ አማራው በኢትዮጵያ የፖለቲካ ስርዓት ውስጥ የሚያነሳቸው ራሳቸው የቻሉ ጥያቄዎች አሉ። የወሎ ህዝብ ከአማራ ህዝብ የተለየ የማንነት ጥያቄ የለውም። ታጠቃላይ ቅድም ነገር ያለው የታገልን ያለ ነው የአማራን የማንነት ጥያቄ ለማስመለስ ነው እንጂ የወሎ ብቻ የሚመለስ ነገር የለም። ይሄ ፓርቲ መመስረት የባሰ እርስ በርስ አራቶችንም ማዘናት ወሎንም ሆነ ሸዋን ጎጃም ሆነ ጎንደርን የባሰ ይከፋፍላል የሚል እምነት አለኝ እንጂ ወዳጅ ያመጣል ወይም ያን የማንነት ጥያቄ ይመልሳን ብዬ አላምንም። ያው ስለ ፖለቲካው ያን ያክልኝ እንኳን ተለቅ ያለ ነገር የለኝም። ግን እንደ ግል አስተያየት ማለት የወሎን ህዝብ ከአማራ ለይቶ ማየት ጠቃሜታ ያለው ነበር አይመስለኛል። ዝም ብሎ ምናምን እንጂ ምን አዲስ ነገር ይዞ የሚመጣው ነገር የለም። እንደ አማራ አንድ ሆኖ የተለያየ ነገር የተሻለ ነገር ምን እንትን ካልተባለ ነው። ምንም እንኳን ነዋሪዎቹ የወሎ ህዝቦች የልማትም ይሁን የፖለቲካ ጥያቄ የሚመለሰው በሰፊ ማዕቀፍና ማዕከልነት እንጂ በእንዲህ አይነት የፖለቲካ ትግል አይደለም ቢሉም የወሎ ህዝቦች ዴሞክራሲ ፓርቲ ሊቀመንበር ነጻነት ጣሰው በበኩላቸው የፓርቲያቸውን ልማታዊነት በማስተዋወስ የሁሉም ህዝቦች ችግር የሚፈታው አካባቢ ሲለማ እንደሆነ በመጥቀስ ይናገራሉ። የሰዎች መሰረታዊ ፍላጎት በርሳቸው አገላለጽ የሚበሉትና የሚጠጡት ከተሟላላቸው ችግር አይፈጥሩም ያሉት ሊቀመንበሩ በዚህ ሰዓት የመሰረታዊ ሄደቱን ማከናወናቸው ለወሎ ህዝብ ብቻ ሳይሆን ለመላው ኢትዮጵያ ህዝብ ጠቀሜታው የጎላ ነው ብለዋል። እንግዲህ ፓርቲያችን ያው ልማታዊ ፓርቲ ነው። ችግሮች የሚፈቱት አካባቢ ሲለማ ነው። ሰዎች የሚበሉት የሚጠጡት የሚሰሩ ስራ አካባቢያቸው ላይ ሲሆን ችግሮች ይፈታሉ። ይሄ በሌለበት ሁኔታ ችግሮች የባሱ እንጂ እየቆሙ አይሄዱ። ስለዚህ አሁን በዚህ ሰዓት መመስረታችን ለአማራ ህዝብ ለወሎ ህዝብ ብቻ አይደለም ለመላው ኢትዮጵያ ህዝብ መፍትሄ ወይም የመፍትሄ ተቋሚ እንሆናለን ብለን ነው የተቋቋመው። ነዋሪዎቹ የፓርቲውን ምስረታ ተከትሎ በበጎ እንዳልተመለከቱት ቢናገሩም የፓርቲው ፕሬዝዳንት ግን ካንደበቱ ሟርት ከመያወጣ ሰው መልካም ነገር እንደማይጠብቁ አመላክተው ተተቸን ብለን አንደነብርም ተሞገስን ብለን አንኮፈስም ስራችን ብቻ እንሰራለን እንጂ ሲሉ ያክላሉ። እኛ በነገራችን ላይ ከአንደበቱ ሟርት የሚያወጣ ሰው መልካም ነገር አንጠብቅም። ካንደበቱ መልካም የሚተፋ ደግሞ መልካም ነገር ያመጣል።
ስለዚህ ተተቸን ብለን አንቆም ተመረቅን ብለን ደግሞ አንሞካሽ እኛ የተቋቋምንበት አላማ የአማራን ህዝብ የኢትዮጵያን ህዝብ አንድነት ሊፈጥር የሚችል ሁላችሁም እንደምታውቁት የወሎ ህዝብ በሄደበት አካባቢ የሚለምድ ያብሮ መኖር መስተጋብሩ ትልቅ የሆነ ህዝብ ነው። ይሄ ህዝብ ደግሞ በመላ ሀገሪቱ ነው ያለው። የምንሰራው አማራ ክልል ላይ ያለውን ወሎ አይደለም፣ በሁሉም ክልል ላይ ያለውን ወሎ። ይሄን ስለምንሰራ ነው ኢትዮጵያ አሁን ካለችበት ችግር አሁን ተፈጥሯል የምንለውን ዘምዘም ያሉ ችግሮችን በዘላቂነት እንፈታለን ብለን እናስባለን። አሻም ኢትዮጵያ ሁሉ ላይ ለሚስተዋልባት ችግር የዳረጋት የብሔረ ፖለቲካ ነው የሚሉ አስተያየቶች በፖለቲካ መዳሩ መንሸራሸር ከጀመሩ መከራረሙን በማስተዋወስ ፕሬዝዳንቱን ጠይቃ ተከታዩን ምላሽ አግኝታለች። እንዴት እንደተደረገው ባናቀም እኛ የወሎ ህዝቦች ነን ያለን። የወሎ ህዝብ አላል የወሎ ህዝቦች ነን ያለን። የወሎ ህዝቦች ደግሞ ኢትዮጵያዎች ናቸው። ወሎ ማለት ኢትዮጵያ ነች፣ ኢትዮጵያ ማለት ደግሞ ወሎ ነች። የወሎ ህዝብ ነው ኢትዮጵያ። የወሎ ህዝብ ያልተጋባበት ያልሰፈረበት የማይኖርበት ቀይ የለም። ስለዚህ እኛ አንድ መንደር ወሎ የምትባል አካባቢ ላይ የምንሰራ ባለመሆናችን ለዚህ ችግር ባለቤት ነን ብለን አንወስድም። የወሎ ህዝቦች ዴሞክራሲ ፓርቲ በኢትዮጵያ ምርጫ ቦርድ ህጋዊ መዝገባውን አካሂዶ ይፋዊ ምስረታውን አስመልክቶ መስከረም 19 ቀን 2016 ዓመተ ምህረት ጋዜጣዊ መግለጫ ሰጥቷል። በመግለጫው ካነሳው ነጥብ መካከል አብሮ የመኖር ምሳሌ ለሆነው የወሎ ህዝብ ከሁሉ አስቀድሞ የልማት የምጣኔ ሀብት ጥያቄውን መመለስ ያስፈልጋል የሚለው ይገኝበታል። ጠቅላይ ሚኒስትር አብይ አህመድ የክልልነት ጥያቄ መመለሱ የነጻነትና የክብር ጉዳይ ቢሆንም ብቻውን ግን ዳቦ አይሆንም ሲሉ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት እርሳቸው ወደ ስልጣን ከመጡ ወዲህ በተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ባደረጉት የስራ ጉብኝት ነው። ህሊና ተክለ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ አራት ክልሎች ከቀድሞው ደቡብ ብሔር ብሔረሰቦችና ህዝቦች ክልል ተዋልደዋል። አስቀድሞ በዚህ ውሳኔ ክልል ከሆነው የሲዳማ ክልል ውጪ ያሉት ሶስቱ የተመሰረቱት መንግስት ባዋቀረው የክላስተር አደረጃጀት ነው። ምንም እንኳን መንግስት እነዚህ አደረጃጀቶች የዘመናት የህዝቡን ጥያቄ መለሱ ናቸው በሚል አድናቆቱን ቢቸርም እንደ ጉራጌና ጋሞ ያሉ ዞኖች ግን የጠየቅነው ክልልነት እንጂ በሌላ ክልል ስር መሆን አይደለም በማለት ደጋግመው ተቃውሟቸውን ገልጸዋል። በተለይም በማዕከላዊ ኢትዮጵያ ስር የተዋቀረው የጉራጌ ዞን በምክር ቤቱ ጭምር የክላስተር አደረጃጀቱን እንደማይቀበል በአብላጫ ድምጽ ውድቅ ቢያደርግም በአዲሱ የክልልነት አደረጃጀት ከመከለል አልዳነም። ማህበራዊ መሰረቴ የጉራጌ ህዝብ ነው የሚለው ጎጎት ለጉራጌ አንድነትና ፍትህ ፓርቲ መስከረም 17 ቀን 2016 ዓ.ም ባወጣውና ለአሻም በላከላት መግለጫ በማዕከላዊ ኢትዮጵያ ክልል ተጠቃሎ የሚገኘው የጉራጌ ዞን የአዲሱ ክልል ምስረታና ከምስረታው በኋላ የሚታዩ ጉዳዮች አዲሱ ክልል ጉራጌን ለማዳከም የተፈጠረ አደረጃጀት ነው የሚለው ህዝባዊ ስጋት የበለጠ የሚያጠናክር ሆኗል ሲል ተቃውሞውን አሰምቷል። ጎጎት ይህንን ቢልም ከመንግስት በኩል ለዚህ መግለጫ የተሰጠ ይፋዊ ምላሽ አሊያም ማስተባበያ የለም። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ መስከረም 20 ቀን 2016 ዓ.ም ከእርሳቸው ወደ ስልጣን መምጣት በኋላ የተዋቀረው የደቡብ ምዕራብ ኢትዮጵያ ክልል ቤንቺ ሸካ ዞን በመገኘት ጉብኝት አድርገዋል። በዚህ ወቅት ባስተላለፉት መልእክት የክልልነት ጥያቄ መመለሱ የነጻነትና የክብር ጉዳይ ቢሆንም ብቻውን ግን ምግብ አይሆንም ሲል ተናግረዋል። ክልልነት ጉዳይ የሰርቪስ ጉዳይ የክብር ጉዳይ የነጻነት ጉዳይ ብቻውን ምግብ አይሆንም። ክልል መሆን ጥሩ ነው። ሰብሰብ ብለን ሰርተን ደግሞ ወደ ልማት ቀይረን ልጆቻችንን አስተምረን ለውጤት እንበቃ አደራ ማለት ፈልጋለሁ። በተያዘው የ2016 ዓመት በሀገር አቀፍ ደረጃ ቢያንስ ሁለት ጉዳዮች ይጠበቃሉ። አንደኛው በወርሃ ጥር ጉባኤ መካሄድ እንጀምራለን ያለው የሀገራዊ ምክክር ኮሚሽን ሲሆን፣ ሁለተኛው ደግሞ በፍትህ ሚኒስተሩ ጌዲዮን ጢሞቴዎስ በኩል በዚሁ ይተገበራል የተባለው የሽግግር ፍትህ ነው። ጠቅላይ ሚኒስተሩ በዚሁ መልእክታቸው በቀጣይ ላሏቸው የፖሊሲና የስትራቴጂ አቅጣጫዎች ሰፊ ግብዓቶችን ማግኘታቸው ቢጠቅሱም ይህ መልእክታቸው በውል ስለ የትኛው ጉዳይ ማለታቸው መሆኑን አላብራሩም። እንሰራበታለን። ለሚቀጥለው የፖሊሲ ሀሳብ፣ ለሚቀጥለው የስትራቴጂ ሀሳብ፣ ለሚቀጥለው የውይይት ሀሳብ በጣም በቂ ከበቂም በላይ የሆኑ ዳታዎች፣ መረጃዎች፣ እውቀቶች ሸምቻለሁ። ወደ ስራ ለመተርጎም እንግዲህ ንትጋን በርታ። የደቡብ ምዕራብ ኢትዮጵያ ክልል ምድራዊ ገነት ነው ያሉት ጠቅላይ ሚኒስተሩ በአካባቢው የሚገኘው የተፈጥሮ ሀብትና ዘርፈ ብዙ ጥቅሞችን በመረዳት እስካሁን ጥቅም ላይ አልዋለም ሲሉ ተደምጠዋል። ብዙ ቦታ በዚህ ልክ በዚህ ስፋት በዚህ ውበት 100 ዓመት 200 ዓመት የቆዩ ዛፎች እያዩ
በዚያ ውስጥ ደግሞ ብር ከብርም በላይ ደግሞ ዶላር የሚታፈስበት ከባቢ እንብዛም የለም። ለምንድን ነው ይሄንን ነገር ወደ ሀብት መቀየር ያልቻል ነው ያልን እንደሆነ ሀብት በአንድ የገቢ ዘርፍ ብቻ የሚገኝ ነገር አይደለም። ግብርናውን በሰርቪስ ማገዝ ያስፈልጋል። ሰርቪስ ሲመጣ አብሮ ትራንስፖርት አለ፣ ሎጂስቲክስ ኢንጂነራል አለ እና ቱሪስትም ይስባል። አሁን የደምቢ ሃይቅ ቅድም ያየነው ዛሬ ያስቀመጥነው መሰረተ ድንጋይ እና በገበታ ለትውልድ የሚሰራው ሪዞርት ብዙ ሰዎች እዚህ ስፍራ መጥተው እንዲያዩ ያስገድዳል። እዚህ ቦታ ደግሞ መጥተው ያየ ሰው ኢንቨስት ለማድረግ ማናቃቸውን ነገሮች ከከባቢው ለማውጣት ለመጠቀም የውቀት ምንጭ ይሆናል። ጠቅላይ ሚኒስትር አብይ በርሳቸው የበላይነት የሚገነቡት እንደ መናፈሻ ቤተ መንግስት ግንባታዎች፣ ችግኝ ተከላዎች ዙሪያ ትችቶች ቢቀርብባቸውም እርሳቸው ግን ይህንን አይቀበሉትም። ባለፈው ሳምንት ጫካ ሲሉ ከሚጠሩት የግንባታ ሰራተኞች ጋር በነበራቸው ቆይታ ባስተላለፉት መልእክት ይህንኑ አንጸባርቀዋል። ሰዎች ችግኝ ለመትከል ከተማ እናጽዳ፣ የድሃ ቤት እንስራ ሲባል ጉልበት የላቸውም ሲሉ የተቹት ጠቅላይ ሚኒስትሩ ወንድማቸውን ለመግደል፣ ወንድማቸውን ለመስደብ፣ ከተማ ለማጥፋት ጉልበት አላቸው ሲሉ ኮንነዋል። የተከታተላችሁን ስለሆነ ደስ ይለናል እና መሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው ዘገባዎች እናልፋለን። በግብጽ እስማኤልያ በደረሰ የእሳት አደጋ ቢያንስ 38 ሰዎች መጎዳታቸው ተገለጸ። በግብጽ እስማኤልያ ከተማ በሚገኝ የፖሊስ ቅጥር ግቢ ውስጥ በተከሰከሰው የከባድ እሳት አደጋ 38 ሰዎች መቁሰላቸው የተነገረ ሲሆን እሳቱ ከሰዓታት በኋላ በቁጥጥር ስር መዋሉ ተዘግቧል። ጎሳይቀድ በእስማኤልያ የጸጥታ ዳይሬክቶሬት ዋና መስሪያ ቤት የተነሳው ቃጠሎ መንስኤ እስካሁን አልታወቀም ተብሏል። በአካባቢው ወደሚገኘው ሆስፒታል ከተዘዋወሩ 26 ቁስለኞች መካከል 24ቱ በመተንፈስ ችግርና ሁለቱ በቃጠሎ ሲሰቃዩ እንደነበር የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። የጤና ጥበቃ ሚኒስቴር 50 አምቡላንሶችን ወደ ቦታው ያሰማራ ሲሆን ከነዚህም ሁለት አውሮፕላኖችን ጨምሮ ወታደራዊ የድንገተኛ አደጋ አገልግሎቶች ተሰማርተው እንደነበር ተናግሯል። ኋላም እሳቱ በቁጥጥር ስር መዋሉን የመንግስት ቴሌቪዥን ጣቢያ አስታውቋል። ገዳይ የሆነ የእሳት አደጋ በግብጽ የተለመደ ሲሆን ብዙ ህንጻዎች የተበላሹና በደንብ ያልተጠበቁ እንደሆኑ ይጠቀሳል። እንደ አውሮፓውያን አቆጣጠር በነሐሴ 2022 የተነሳ እሳት በካይሮ ቤተክርስቲያን ውስጥ 41 ምዕመናንን ለሞት የዳረገ ሲሆን ይህም የሀገሪቱን መሰረተ ልማት ለማሻሻልና የእሳት አደጋ መከላከያ ሰራዊት ምላሽ ጊዜ እንዲሰጥ ጥሪ አቅርቧል። የማሊ ጦር ከሰሜን ተገንጣይ አማጽያን ጋር አዲስ ውጊያ መጀመሩን አስታወቀ። በማሊ ሰሜናዊ ክፍል በጦር ኃይሎችና በታጣቂዎች መካከል አዲስ ውጊያ መቀስቀሱን የማሊ ጦር አስታውቋል። በችግር ውስጥ በመትገኘው የምዕራብ አፍሪካዊቷ ሀገር የጦር ኃይል በተከታታይ ከተፈጸሙ ጥቃቶች ውስጥ አንዱ መሆኑም ተገልጿል። የጦር ኃይሉ በማህበራዊ ሚዲያ ባወጣው መግለጫ ተገንጣይ አማጽያኑ ተቆጣጥረናል ባሉት ባምባ የተሰኘ አካባቢ ከአሸባሪዎች ጋር ጠንካራ ውጊያ አካሂደናል ብሏል። አማጽያኑ ሰሜናዊ አካባቢን እንደያዙ የአዛውድ እንቅስቃሴዎች ቅንጅት ሲማ የሚመራው ቋሚ ስልታዊ ማዕቀፍን ወክለው በማህበራዊ ሚዲያ ባስተላለፉት መልእክት አስታውቀዋል። ሲማ የራስ ገዛ አስተዳደርን ወይም ከማሊ ግዛት ነጻ መውጣትን የሚፈልጉ የተዋሬግ ቡድኖች የሚበዙበት ጥምረት ነው። ጥምረቱ ባወጣው መግለጫ በሀገሪቱ ማዕከላዊ ክፍል ባደረሰው ጥቃት በማሊ ጦር ላይ ከፍተኛ ኪሳራ ማድረሱን እና 81 ወታደሮችን መግደሉን አስታውቋል። ኮሎኔል አሲማ ጎይታ የያኔውን የሀገሪቱን ተመራጭ ፕሬዝዳንት ኢብራሂም ባቡከር ኬይታን ከስልጣን በኃይል በማስወገድ ሀገሪቱን እየመሩ ይገኛሉ። ተርኪዬ በሰሜናዊ ኢራቅ በሚገኙ ኩርዲስታኖች ላይ የአየር ጥቃት መፈጸሟን አስታወቀች። በተርኪዬ ኢስታንቡል የሀገር ውስጥ ጉዳይ ሚኒስቴር አካባቢ የኩርዲስታን ታጣቂዎች አድርሰውታል የተባለውን ጥቃት ተከትሎ አንካራ የኩርድ ታጣቂዎች ይገኙበታል በሚባልባቸው በሰሜናዊ ኢራቅ በሚገኙ ሃርኩክ፣ ሜርቲና ቃንዴሊ አካባቢዎች ላይ የአየር ጥቃት መፈጸሟን አስታውቃለች። ትሮስ ፍቅሮ።
بتركي أنكارا كدر السويات فتوت فيوش تكات بوالا تركي بكردستان تاتاكيوش لاي وتدراوي تكات مادرسوان غرصالج تركي يين تكات يدرسچو بسميناوي إيراك بميگنيو يكرد تاتاكيوش لاي مونون يتركيا غروست گودداي منيستير غرصوال اور كسات بتركي يدهننت مسريا بيت لاي يدرسون يات فتوت فيوش تكات لاي بكتتا يكردستان تاتاكيوش لت تكاتوچن لمفصم إلاما بيادرگوم آندو بچا اند تساكالاچو يتركي يا غروست گودداي منيستير استاوقوال أنكارا لزي تكات بسطتشو ملاش بسميناوي إيراك بميگنيو يكردستان تاتاكيوش مگنيا بوتاوچ لاي باورو پلان بادرسچو تكات بواشوچ متلياوچنا مگازنوچ چمرو هايا إلاماوچن ماودموا تگرسوال اسكاون بكتلو بزي تكات تركيي بسميناوي إيراك يكردستان تاتاكيوچ وينم PKK عند ميگنيو بميگلصبت گارا هو كوركميتينا انا قانديل لاي يا يرتكات ماتناكروان گرصالچ ANF يتبالا لPKK قرب يهونا يزينا وكيل PKK بودن لتكات حلفينتون وسدوال بلوال يزينا وكيلو باوتاو زينا PKK يبومب تكاتون ياكدو يترك پارلاما كمكفتو گار تيايزونو بلوال ي PKK پارتي بتركي تاگد سيون بتچماريم باشباريت باميريكانا باوروپا برت مفرجو يتاوقال የቱርኩ አናዶሉ የሲሲቲቪ ምስሎችን ዋቢ አድርጎ እንደዘገበው ሁለት ግለሰቦች አንድ ተሽከርካሪን በመያዝ ከአንካራ በስተደቡብ ምስራቅ 260 ኪሎ ሜትር በሚገኘው የቱርክ የደህንነት ማዘዣ ጣቢያ አከባቢ በመገኘት ተቋሙን ኢላማ ቢያደርጉም አንዱ አጥፍቶ ጠፊ የከፋ አደጋ ከመድረሱ በፊት እርምጃ የተወሰደበት ሲሆን ሁለተኛው ያጥፍቶ ጠፊ ደግሞ በራሱ ላይ ያጠመደው ቦምብ ፈንድቶ ሁለት ፖሊሶች ላይ ቀላል ጉዳት ማድረሱ ተዘግቧል። ከኢስታንቡል አልጀዚራዋ ሲኤንኤም ካሱል እንደተናገረችው የጥቃት ዓላማው ለቱርኪያ ሀገር ውስጥ ጉዳይ መልእክት ለማስተላለፍ ነው ብላለች። ይጥቃት ዓላማ ያደረገው የቱርኪያ ሀገር ውስጥ ጉዳይ ሚኒስተር ነው። መልእክቱም ለዚሁ የሀገር ውስጥ ጉዳይ ሚኒስተር ነው። ምክንያቱም ምስሎች እንደሚያሳዩት ከሆነ ታጣቂዎች ሚኒስተሩ በሚገኝበት ጥቃት ለማድረስ ሞክረዋል። የሀገር ውስጥ ጉዳይ ሚኒስተሩ አሊያ ላካይ በትዊተር ገጻቸው እንደገለጹት ሁለት ሰዎች ጥቃት ለማድረስ ሞክረው አንደኛው ራሱን በራሱ ሲያጠፋ አንደኛው ደግሞ በጸጥታ አካሎች ተገድለዋል። ሁለቱ የቱርክ የጸጥታ ኃይሎች በወቅቱ ጉዳት እንደደረሰባቸውም ተገልጿል። ያጥፍቶ ጠፊ ጥቃቱ የተፈጸመው የተርኪይ ፓርላማ የሶስት ወራት የክረምት ረፍት ካደረገ በኋላ በድጋሚ ሊከፈት ከሰዓታት በፊት ሲሆን የተርኪይ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የዜጎችን ሰላምና ደህንነት የሚያደፈርሱ አካላት ኢላማቸውን አላሳኩም በፍጹም አይሳካም ብለው ፍንዳታው በቱርኮች ላይ ሽብር ለመፍጠር የተደረገ የመጨረሻው ሙከራ እንደሆነ ተናግረዋል። ረሱል ሰንዳሪ ተባለ የተርኪይን ጉዳይ የሚከታተል የፖለቲካ ተንታኝ ደግሞ ኩርዶችን የሩሲያን መሳሪያ ተጠቅመዋል ብለዋል። ሁኔታው እንደሚመስለውና መንግስት እንደተናገረው ኩርዶች በጥቃቱ ላይ የተጠቀሙበት መሳሪያ አርካይሻል የተባለ የሩሲያ ስሪት የሮኬት መሳሪያ ነው። ይህንንም በሶሪያ በስፋት ይጠቀሙበታል። PKK or YPG particularly in Syria. PKK እና ISIS ከዚህ ቀደም በቱርክ የቱሪስት አካባቢዎችና የከተማ ማዕከላት ላይ እንዲህ አይነት ጥቃቶችን መፈጸማቸው ይታወቃል። ከጥቃቱ በኋላ የታሰበው የተርኪይ ፓርላማ መክፈቻ ስነ ስርዓት የተደረገ ሲሆን በፓርላማውና በደህንነት ማሰሻ ጣቢያው አከባቢ ጥብቅ የሆነ የጸጥታ ጥበቃ መጠናከሩን አልጀዚራ ዘግቧል። ኩርዶች ይፋዊ የሆነ ሀገርም ሆነ መቀመጫ የሌላቸው ሲሆን በአብዛኛው በኢራቅ፣ ተርኪይ፣ ሶሪያና ኢራን ይገኛሉ። በተርኪይ ውስጥ ማናሳ እንደሆኑ የሚታወቁ ሲሆን በአገሪቱ ውስጥ ከሚገኘው ህዝብ ከ15 እስከ 20 በመቶ እንደሚሸፍኑ ይታወቃል። እንደ አንካራ ገለጻ ከሆነ PKK የተባለው የኩርድ ፖለቲካ ፓርቲ ተገንጣይ በማሰልጠን በቱርክ ላይ ከሰሜን ኢራቅና ከሶሪያ ከሚገኙት የጦር ሰፈሮች ጥቃት ይሰነዝራል። በዚያም ከPKK ጋር ግንኙነት ያለው የኩርድ ቡድን ሰፊ ቦታዎችን እንደተቆጣጠረ ይገለጻል። ከቅርብ ዓመታት ወዲህ ተርኪይ በPKK የኩርድ ታጣቂዎች ላይ በአገር ውስጥ እንዲሁም በሶሪያ ውስጥ ከፍተኛ ዘመቻዎችን እያደረገች ትገኛለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እሁድ ዕለት ለፓርላማ አባላት ባደረጉት ንግግር ቱርክ በሽብርተኝነት ላይ የጀመረችውን ጦርነት አሸባሪዎች ለአንዴና ለመጨረሻ ጊዜ እስኪወገዱ ድረስ በአሸባሪዎች ላይ ሰፊ ዘመቻ ማድረጓን እንደምትቀጥል ቃል ገብተዋል። ዝርዝር ዘገባውን ስናጠናቀር አልጀዚራን አናዶሉን ሲኤንኤንን በዋቢነት ተጠቅመናል። ካታሊን ካሪኮና ድሩ ዌይስማን ለኮቪድ ክትባት በመስራታቸው በሕክምና ዘርፍ የኖቤል ተሸላሚ መሆናቸው ተገለጸ። የሃንጋሪ ተወላጅ የሆነችው ካታሊን ካሪኮና አሜሪካዊው ድሩ ዌይስማን የ2023 የኖቤል ሽልማት በፊዚዮሎጂ ወይም በሕክምና ዘርፍ አሸናፊ ሆነዋል። በፊዚዮሎጂ ወይም በሕክምና ዘርፍ አሸናፊ የሆኑት በኮቪድ ወረርሽኝ ወቅት ለመጀመሪያ ጊዜ የኤምአርኤንኤ ክትባቶችን በመስራታቸው ሲሆን
كتباتو بفايزر نا مودرنا مقربو ميميتا وسنو بسويدين وانا كتماستو كولم يشل مات درجتون راستاوكو تشلاميوچو بزمناوي والم بسوليج تينا لاي كفتنيا سقاتي دكانون وررشي لما واقات كفتنيا يكتبات مرمر هيدت لاستو عصابر كتوال بلوال كاتالين كاريكو بهانغاري يسانغان انفرسي پروفيسر نا بپنسلوانيا انفرسي ريدات پروفيسر نا چو درو ويسمان بپنسلوانيا انفرسي كاريكو غار بمهون يمرمرون هيدت عكاي دوال ሁለቱ ተሸላሚዎች ሽልማታቸውን በአልፍሬድ ኖቤል የህልፈት ቀን በ1896 ታሳሳስር ቀን በስቶኮልም በሚካሄደው መደበኛ ስነ ስርዓት ላይ ዲፕሎማ የወርቅ ሜዳሊያና የ1 ሚሊዮን ዶላር ቼክ ከንጉስ ካርል 16ኛ ጉስካፍ ይቀበላሉ ተብሎ ይጠበቃል። የኖቤል ዘርፍ በፊዚክስ ተሸላሚ ማን ነው የሚለው ማክሰኞ የሚታወቅ ሲሆን የኬሚስትሪ ደግሞ ረቡዕ እንዲሁም የስነ ጽሑፍ ተሸላሚ ሐሙስ ለቲፋ ይሆናል። የኖቤል የሰላም ሽልማት አሸናፊ አርብ የሚታወቅ ሲሆን የኢኮኖሚክስ ሽልማት ደግሞ በመጪው ሳምንት ሰኞ ይፋ ይደረጋል ተብሎ ይጠበቃል። ውዳሻም ተከታታዮች ለለቱ የተዘጋጁ ዜናዎች በዚሁ ተቋጭተዋል። ተስፋው ነኝ ሰይር ዜናዎቹን ያሳለፍ ቆይታ አድርጋለሁ። ከታያሻ መሰናዶዎች ይከተላሉ። ሰላም ለኢትዮጵያችን።